ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ኢትዮጵያውያን እንኳን ለዚህ ሰዓት ለዚህ ደቂቃ ለዚህ ቅጽበት በሰላም በፍቅርና በጤና አደረሰን ለማለት እወዳለሁ በእያላችሁበት የዓለም ክፍል ሰላም ለእናንተ ይሁን ሰላማችሁ ይብዛ በዛሬው ዕለት የምንነሳበት ርዕስ ኢትዮጵያን የማፍረስ የቁልቁለት ጉዞ የሚልና በተጨባጭ የሚታዩ አንዳንድ እውነታዎችን አንስቼ ሐሳቤን ለመቋጨትና ለመደምደም ነው ክቡራን ኢትዮጵያውያን በእያላችሁበት የዓለም ክፍል ለዚህ ሰዓትና ለዚህ ደቂቃ ያበቃን ለዚህ ያደረሰን የኢትዮጵያ አምላክ እግዚአብሔር አላህ ይመስገን ይሄን ካልኩ በኋላ በቀጥታ ዛሬ ማቅረብ የምፈልገው በትክክል የሚታያችሁ ከሆነ እንግዲህ እንኳን ደህና መጣህ የሚላል እሱ ባለው እንደ መምሬ ዛሬ ድንገት ይላል ሰላም ብለናል መምሬ ይላል መሐመድ ኑር አብደላ በገና ክራር መሰንቆ ሊቁ ይላል ብሩክ በቀለ ጋሼ ታየኛ አንበሳ ያለ ነው አሜን ያለ ነው መልሶ እንግዲህ የሚታያችሁና በትክክል ድምጼ እንደ ተላንቱ የማይቆራረጥ ከሆነ በተወሰነ ደረጃ የዝናብ ድምጽ ከላይ ሊረብሽ ይችላል ያም ሆነ ይሄ ግን ወደ ውይይታችን እንገባለን ዛሬ የማቀርበውን ይህንን ሐሳብ የምትከታተሉ ሰው የሆናችሁና ኢትዮጵያዊ የሆናችሁ ብቻ ነው ኢትዮጵያዊ ዜግነት የሌላችሁ ኢትዮጵያን ለማፍረስ የምትተጉ ቀን ከሌት የምትማስኑ ለዘመናት አብሮ የኖረውን አንድነት ለማበላሸትና በእቅድ ኢትዮጵያን ለማፈራረስ የምትሰሩ እንደ ሰው በምክንያት የማታስቡ በስሌት ሳይሆን በስሜት በአመክንዮ ወይም በምክንያት በሎጂክ ሳይሆን በመሰለኝና ደሳለኝ ለምትንቀሳቀሱና ጨቅላ ጭንቅላት ላላችሁ ይህ ውይይት አይመከርም እንግዲህ ኢትዮጵያ አሁን ያለችበት አጠቃላይ የፖለቲካ ድባብ ከምን ጊዜውም በላይ በውጥረት የተሞላ በክፋት የታጀበ በመጠላላት የተቀነበበ ሆድን ማሻከር ወገንን ከወገን ጋር ማለያየት አንድነትን ማበላሸት የቆየውን አብሮነት ማሻከር እንደ ጀግንነት የሚቆጠርበት በእምነታችን በታሪካችንና በሰውነታችን መሰረት ዓለም ፈትኖ በደረሰበት ዲሞክራሲ ደረጃ ሲታሰብ ወይም ሲመዘን ስለ አንድነት ስለ ፍቅር ስለ መተሳሰብ ስለ አብሮነት ማውራት ግን የሚያስነውርበት ሰዓት ላይ ደርሰናል በተለይም ታሪክና ጊዜ እንዲሁም ህዝብ ተስፋ አድርጎ ተስፋ ሰጥቷቸው በሚገባ ወደ ተሻለ የታሪክ ምዕራፍ ይወስዱናል ብሎ ያሰባቸው ሰዎች በየዕለቱ ለዚህ ህዝብ በማይመጥን ሁኔታ እየካዱትና ቁልቁል የወረዱ ማየት በእውነቱ ኢትዮጵያዊ ለሆነና እንደ ሰው ለሚያስብ ሰው ህሊናን የሚሰብር ነገር ነው ነገር ግን ኢትዮጵያ የትኛውንም ያህል መስዋዕትነት ያስከፍል እንጂ ወደ ነበራት ከፍታ መመለስ የምትችል መሆኑን ላስረግጥ እወዳለሁ ይሄንን ብዬ ማንሳት የምፈልገው ትልቅ ነገር የመጀመሪያው ነገር መሪዎች አሁን ኢትዮጵያን እንዲመሩ ከፈጣሪም በተለይም ከህዝብ አደራ የተሰጣቸው ሰዎች መጀመሪያ ማሰብ ያለባቸው የሚመሩት 80 ማህበረሰብ ነው አንድ እናት 80 ልጆች ቢኖሯት ለ80 ልጆቿ ትክክለኛ የሆነች እናት የምታደርገውን አይነት ጉዞ መጓዝ ሲገባ የኦሮሞ የበላይነት ለመጫን የትግራይ የበላይነት ለመጫን የሚደረገው ጉዞ ለኢትዮጵያ ህዝብ ሰነልቡናና ኑባሬ የማይመጥን እጅግ በጣም አሳፋሪ አስነዋሪና ምናልባትም እንጠቅመዋለን ያለውን ህዝብ ጭምር የሚጎዳ በመሆኑ እንደ አንድ ኢትዮጵያዊ ኦሮሞ ውስጤ የሚሰማኝን ነገር ማስቀመጥ ፈልጋለሁ በመጀመሪያ ደረጃ መተማመን ያለብን በሐሳብ ብቻ ነው የተሻለ ሐሳብ ያለው ያሸንፋል። ኢትዮጵያውያን በዘመናት መስተጋብር ውስጥ ተገምደን እንደማንኛውም የዓለም ክፍል ኦሮሚያ ውስጥ የሚኖሩ ሶማሌዎች፣ ኦሮሚያ ውስጥ የሚኖሩ አማራዎች፣ ኦሮሚያ ውስጥ የሚኖሩ ጉራጌዎች፣ ትግራዋዮች የተለያዩ ማህበረሰቦች አሉ። ሶማሌ ውስጥ በሚሊዮን የሚቆጠር ኦሮሞ፣ አማራ ውስጥ እጅግ በመቶ ሺህ የሚቆጠር ኦሮሞ በተለያዩ ቦታዎች ላይ ባደረግናቸው እንቅስቃሴዎች ከመኖራችን በተጨማሪ መታሰብ ያለበት የኢትዮጵያ መድህን የሆነው መከላከያ ሰራዊት አንድ ጊዜ ቁጥሩ የአማራ ይበልጣል ሲባል ሲነገር በተጨባጭ አሁን ባሉ ባለስልጣናት መልሶ አሁን ባሉ ባለስልጣናት ደግሞ የደቡብ ብሔር ብሔረሰቦች ቁጥር ይበልጣል እያልን እየተናገርን እቺ ሀገር በመከላከያም ብንሄድ በፌዴራል ፖሊስም ብንሄድ በመላው በአራቱም ማዕዘን ሆኖ የሚጠብቅ ሰራዊት እያለ የህዳሴው ግድብ አንደኛ ዙር ሙሌት መሞላት ማለት ማለቅ አለመሆኑንና አባይ የሁላችንም የጋራችን መሆኑ እየታወቀ ገና አንድ ምዕራፍ ሳንሻገር በቀቢጸ ተስፋ በተረኝነት ስሜት እኔ ነኝ የሚል አይነት አግባብ ፈርዖኖችን በተደጋጋሚ በታሪክ ውስጥ ሲጥላቸው ታይቷል። የሚያዋጣው ብቸኛ መንገድ ይህንን ሰራዊት ይህንን ህዝብ ስብጥሩን፣ አንድነቱን፣ ህብረቱን ተመልክቶ በእኔነት ስሜት በማይረቡና በቀላሉ ልንፈታቸው በምንችላቸው ችግሮች ተጠምደን ዙሪያችንን እጅግ አስጊ የሆነ የአልሸባብ እና ዓለም አቀፍ አሸባሪ ኃይል ባለበት ግብጽ ያለማቋረጥ ባልተኛችበት በህወሓት ትህነግ በኩል ተመልሶ ለመምጣት ቀቢጸ ተስፋ ባለበት ሁኔታ ገና ለገና በትክክል እግር ሳይቀመጥ ማንነታቸውን እየገለጹ የመጡ ሰዎች አሉ። ዝንጀሮ ወደ ላይ ከፍ ባልን ቁጥር የመቀመጫዬ መላጣ ታየ ብላለች። ስለዚህ ወደ ላይ ከፍ ባላችሁ ቁጥር ያሸነፋችሁ መስሏችሁ ማንነታችሁን እየገለጣችሁ የመጣችሁ ሰዎች መኖራችሁን በተደጋጋሚ ለማየት ችለናል። እኛ ደግሞ መነሻና መድረሻችን ኢትዮጵያ ስለሆነች ማናችሁም ከእናት ሀገራችን ውጪ ስለማታኖሩን አምላክ በፈቀደው መጠን አምላክ በፈቀደው ደረጃ ስለምንኖር ያው ደብዘዝ ያለ ብርሃን የሚታያችሁ ኤሌክትሪክ በመጥፋቱ ነው። ኤሌክትሪክ ስለጠፋ እንግዲህ እዛው እንትን በሚል አንድ አምፖል ነው። በዚህ ምክንያት ነው ደብዘዝ ያለ ቀለም የሚታያችሁ። ምናልባት ንግግሬ እስከሚቋረጥ ድረስ ዋይፋይም እንዲሁ ከኤሌክትሪክ መጥፋት ጋራ እስክትቆም ተንቀሳቃሽ ዋይፋይ የሚቻለኝን እቀጥላለሁ። በመጀመሪያ ደረጃ በየትኛውም ነገር መተማመን ያለብን የምናስተዳድረው 80 ማህበረሰብ ነው። ኢትዮጵያ የ80 ማህበረሰብ ድምር ውጤት ናት። ኢትዮጵያ ውስጥ ብንሄድ ከኦሮሞውም ከአማራውም ቁጥር የትኛው ይበልጣል የሚለው ክርክር ውስጥ አልገባ ቢቆጠር በትክክል ምን ሊሆን እንደሚችል ግን ግምት አለኝ። ከየትኛው ማህበረሰብ ውድ ማንነት ያለው ከሁለት ብሔረሰቦች የተቀየጠው ከጋምቤላና ከቤንሻንጉል የተቀየጠው ከኦሮሞና ከአማራ ከአማራና ከትግራይ ከትግራይና ከኦሮሞ የተቀየጠው ከየትኛው ማህበረሰብ ይበልጣል? የአዲስ አበባ ልጅ አለ። አሁን ባለው የብሔር ብሔረሰብ ዲፊኒሽን ውስጥ ሊያርፍ የማይችል የአዳማ ልጅ አለ፣ የቢሾፍቱ ልጅ አለ። ቋንቋ የሚናገር ነው የሚለው ቋንቋውን የማይናገር የቤተሰቦቹን እጅግ በጣም በርካታ ማህበረሰብ አለ ቋንቋውን የማይናገር። ይሄ ህገ አራዊት ሙሉ በሙሉ ደምስሶታል። ስለዚህ የዚህን ህዝብ ውድ ማንነት የዚህን ህዝብ ስነ ልቡና የማይቀበል አንድነቱን የማያስብ ለአንድ ወገን እቆማለሁ የሚል ሊመስለው ይችላል። መስሏቸው እኮ ደርግ የሚቆይ መስሎት ብዙ ነገር አድርጓል። ወያኔ የሚቆይ መስሎት ብዙ ነገር አድርጓል። ታሪክ እንዳሳየን ግን ህዝቡን ከፋፍሎ ለመምራት የሚሞክር ወይም በአምባገነንነት መምራት የሚሞክር ውድቀቱን ያፋጥናል። እኛ ልናልፍ እንችላለን። በየትኛውም ሰዓት አሁን ባለው የፖለቲካ አሻጥር በየትኛውም ቅጽበት ውስጥ ልናልፍ እንችላለን። ነገር ግን ስናልፍ ሁላችንም የማያልፍ ታሪክ ጽፈን ቢሆን እጅግ ይመረጣል። እንዴት ሰው አብሮት እስከ መጨረሻው ድረስ የሞተለትን ይክዳል? አሁን የምናየው ነገር የመካካድ ፖለቲካ ነው ያለው። እስቲ ሙስጠፌ ኡመርን ተመልከቱት። ፌዴራሊዝምን አልሻረም። በሶማሊ ክልል ውስጥ ህግ አውጪው ህግ አስፈጻሚውና ህግ ተርጓሚው ሌጂስሌቲቭ ኤክሲኪዩቲቭ እና ጁዲሻሪ እየሰራ ነው የሶማሊ ማህበረሰብ የሚገባውን ድርሻ በሶማሊ ክልል ውስጥ ይዞ ቆይቷል ነገር ግን ሶማሊ ክልል ውስጥ ያለ የተለያየ ብሔረሰብ ተወላጅ አማራ ብቻ አይደለም እኮ ያለው ኦሮሞ ይበልጣል ሶማሊ ክልል ውስጥ በቁጥር ከአንድ ሚሊዮን በላይ የተፈናቀለው እኮ ስለሚበልጥ ነው ከሶማሊ ክልል ባለፈው በአብዲ ኢሌ ዘመን እዛ ውስጥ ግን ሰው ስጋት ሳይመራ ሳይዞ ቆይቷል የሙስጠፌ መሐመድን የሶማሊ ክልል ምክትል ፕሬዝዳንትን ሃይማኖት አይቶ በሃይማኖቱ የሚጠላው የለም ማንም ሰው ኢትዮጵያስ በሃይማኖት አይጠላም እያንዳንዱ እየተመሸክ ሃይማኖት መደበቂያ ብሔረሰብ መደበቂያ ስላረክ እንጂ ክላሲክ ኤግዛምፕል የሆነው አርአያ የሆነው ሙስጠፌ ዑመር ሙስሊም ነው ማንም ሰው ሙስጠፌ ዑመርን በሙስሊምነቱ የሚጠላው የለም ሰይጣን ካልሆነ በስተቀር ጥቅም ያጣ ካልሆነ በስተቀር በሶማሊነቱ ሙስጠፌ ዑመርን የሚጠራው የለም የፈለገ ተንኮል ብሰሩ እግዚአብሔር አለ ይሄንን ሰው ያለ ምክንያት አላመጣውም የሶማሊ ክልል ሞዴል ሌሎች ኢትዮጵያውያን በሙሉ ማገልገል የሚችል ነው አፋር በተመሳሳይ አወላ 40 ያልተነገረላቸው ያልተዘመረላቸው ግን ደግሞ አደገኛ ውጋት አጠገባቸው ሆኖ ሰላምን ለመመስረት ከፍተኛ ትግል የሚያደርጉና የአፋር ወንድሞቻችን እነ ሙሳ አደም እነ ዶክተር ኮንቴ ሙሳ እነ አሊ 40 በጣም በርካታ የሆኑ የአፋር ልጆች ዛሬ መዳኒት ናቸው ኦባንግ ሜቶን ሰይጣን ካልሆነ በስተቀር ጭንቅላቱ በቆሻሻ ነገር የተያዘ ካልሆነ በስተቀር የሚጣለው የለም ኦባንግ ሜቶን በጥቁርነቱ ኦባንግ ሜቶን በአኝዋክነቱ የሚጣለው የለም የተረገመ ካልሆነ በስተቀር እንሁን ያለው ሰው ነው ትላንት በነበረ የታሪክ ጥፋት ውስጥ ዛሬ ያለ ትውልድ የለበትም ታሪክ ውስጥ ጥፋት ነበረ ብለን ብንተማመን እንኳን እናንተ በመትሉት የሐሰት ትርክት ላይ እንመስረት ብንል እንኳን ዛሬ ያለው ትውልድ ለትላንት ታሪክ ማወራረጃ የሆነው የታገር ነው ደቡብ አፍሪካ እንመልከት ወደ 5 ሚሊዮን የሚጠጉ አሁን ተመልከቱ ጉግል ኢንተርኔት ብራውዝ አድርጉ እዩት ወደ 5 ሚሊዮን የሚሆን ደቡብ አፍሪካዊ ነጭ በቅርብ ጊዜ ገባ ከመሆኑ በተጨማሪ በአፓርታይድ ዘመን አሁን ከ1948 አሁን ከ1948 ከ1990 ጥቁሮች ላይ አደረሰ የነበረውን በደል እናቃለን ያንንም በይቅርታ ሸፍኖ ደቡብ አፍሪካን አረጋግቷታል የኢትዮጵያ ህዝብ ጥያቄ አሁን እናንተ የምታነሱት አርቲ ቡርቲ ጥያቄ አይደለም የመጀመሪያው ጥያቄ ሰባዊ መብት ነው ዛሬ ሰባዊ መብቱ ያልተከበረለት ሰው ካለ ሰባዊ መብቱን እናስከብር የሚል ጥያቄ ነው መነሳት ያለበት ዲሞክራሲያዊ መብቱ ያልተከበረለት ካለ ዲሞክራሲያዊ መብቱ እንዴት ይከበር ነው ማለት ያለብን በጣም የሚገርመኝ ነገር እጅግ ከፍተኛ የሆነ ነውር ተሰርቶ በሚያሳዝን መልኩ አይናችን ያየ ሰዎች መከላከል በማይችሉበት ሁኔታ ተጠቅተው ያለ ከተለያዩ ቦታ በአይሱዞች መተው ሰዎች ተራክፈው ከተማ አፍርሰው ያለ የሰውን ህይወት አጥፍተው ያለ አሰቃቂ ድርጊት መፈጸማቸው እየታወቀ አደባባይ ላይ የሚታዩ ብዙ ሜዳሊያ የወደቁና ወገኖቻቸውን የቀበሩ ሰዎች ይያሉ የፖለቲካ ብልጥ ሆናችሁ እናንተ የፖለቲካ ብልጥ ሆናችሁ በአንድ ሰው ታርዷል አልታረደችም ክርክር ያንን ትልቁን ስዕል ለመሸፈን ስትሞክሩ በጣም ተጸየፍኳችሁ እኔ በጣም ነው ማዝነው ለምሳሌ በሰንደቅ ዓላማው ላይ የትኛው ሰንደቅ ዓላማ ይሁን የሚለው ልንከራከርበትና ልንተማመንበት ይገባል አደባባይ ላይ የትኛው ሰንደቅ ዓላማ በኢትዮጵያ ታሪክ ውስጥ ረጅም ጊዜ ተጉዟል ኢትዮጵያውያን አንድ ላይ ሆነው የአውሮፓን ኃይል ድል ያደረጉበት ሰንደቅ ዓላማ የቱ ነው በ1923 የመንግስታቱ ህብረት ውስጥ የገባንበት በ1896 አድዋ ላይ ያሸነፍንበት በ1945 የተባበሩት መንግስታት ድርጅት ውስጥ የገባንበት በ1955 የገለልተኛ ሀገሮች እንቅስቃሴ ውስጥ የገባንበት በ1963 የአፍሪካ ህብረት ውስጥ የገባንበት ሩጫ ስንጀምር በኦሎምፒክም ባለም አቀፋዊ መድረክም የደመቅንበት አየር መንገዳችን አየር ይቀዘፈ የሚናኝበት በትርጉም ደረጃ ከመጣችሁ አረንጓዴ ቢጫ ቀዩ ልሙጥ አሳሰብ ነው የምትሉ ስለ ባንዲራ ስለማታውቁ ነው እስቲ አውርዱና የበርካታ አገሮችን ባንዲራዎች ተመልከቱ ልሙጥ ናቸው በጣም በርካታ ልሙት ቀለም ያለ ልሙት ግን አይደለም አሳሰቡ ልሙት አሳሰብ የናንተ ነው ለምሳሌ የኦሮሞን ባንዲራ ብለ የኦሮሞ አይደለም የግብጽን ባንዲራ የመሰለ የኦሮሞ ባንዲራ ነው ብለ ማን እንደሳለው ማይታወቅ በማንም ስምምነት ያልወጣ ታሪካዊ ዳራ የሌለው የግብጽን ባንዲራ የመሰለ ነገር ይዘ የኦሮሞ ባንዲራ ነው አልከኝ ማን ተስማማበት ይሄ አሁን ይዛችሁት የምትወጡትን ባንዲራ ባንዲራ ማለት ይከብደኛል ምልክት ማን ተስማምቶበት ነው ያወጣችሁት ማንን ነው የሚወክለው 80 ማህበረሰብ ባለበት ሀገር አንድ ብሔረሰብ ያውም ስምምነት የሌለበት የሚወክል ባንዲራ ይዘ የቲፒኤልኤፍን ባንዲራ ይዘ ወይም ደግሞ በወያኔና በኦነግ ስምምነት በግድ በስናይፐር ላያችን ላይ ጫንከውን የኢሉሚናቲ ምልክት ያለበት ባንዲራ ይዘ ብሔር ብሔረሰቦችን ይወክላል ብትረኝ 27 አመት በዛ ባንዲራ ስር የተሰራውን ግፍ እናቃለን ባረንጓዴ ቢጫ ቀዩ ባንዲራ ስር የተሰራ ግፍ ግን የለም ምኒልክ አኖሌ ሲዘምቱ የሸዋ ንጉስ ነበሩ ባንዲራው ያጽ ዮሐንስ ነበር ጨለንቆ ሲዘምቱ ባንዲራው ያጽ ዮሐንስ ነበር ባንዲራ ይዘው አልዘመቱም ወዴትኛውም የኢትዮጵያ ክፍል ሲዘምቱ የምኒልክ የሸዋ ንጉስ ይያሉ የዘመቱባቸው ሰፊ ቦታዎች የኢትዮጵያን ሰንደቅ ዓላማ ይዘው አልሄዱም የሸዋ ንጉስ ነበሩ የኢትዮጵያ ንጉሳ ነገስትም አልነበሩም ታሪክ ስለማታውቅ ስለ ድንቁርናው እግዚአብሔር ይቅር ይበልህ ይሄ ባንዲራ አረንጓዴው ምልክቱ ሁሉ ጊዜም ቢሆን ስራ እድገትና ልምላሜ ነው ቢጫው ተስፋ ፍትህና እኩልነት ነው ቀዩ ለዘመናት ለፍትህ ለአንድነት ለእኩልነት ለአብሮነት ከውጪ ወራሪዎች ለመከላከል የተደረገ መስዋዕትነት ነው ሶስቱ ቀለማት በአንድ መደብ ላይ ማረፋቸው የኢትዮጵያ ሃይማኖቶች የተለያዩ ነገሮች አንድ ላይ መያያዛቸውን ያመለክታል ለዩነት የምንፈጥረው ሞአን በሳ ይዘው የሚወጣሉ ከነሱ ጋር አልስማማም ሞአን በሳ ባንዲራ የኢትዮጵያን ሙስሊሞች አይወክልም መስቀል አለበት ዋቄፈናን አይወክልም ስለዚህ ባንዲራውና አንበሳው ሰንደቅ ዓላማው ላይ ማረፍ የለባቸው 100% ያስማማኛል ደርግ መጥቶ ያስቀመጠው የኢህድሪ ባንዲራ መቀጠል የለበትም የሶሻሊስት አርማ ነው ያስማማኛል ወያኔ መጥቶ ያስቀመጠበትና የገደለበት ምልክት ያ የሰይጣን ርግማን ሰንደቅ ዓላማው ላይ ካረፈ በኋላ የኢትዮጵያን ደም እስከዛሬ ከሚፈስባቸው ነገሮች አንዱ የሰይጣን ምልክት ባንዲራው ላይ ማረጋችን ነው ይሄም አያስማማኝም አረንጓዴ ቢጫ ቀዩ ሰንደቅ ዓላማ ግን በሚገባ ተንትነን ከአነሳሱ ጀምረን ብንወያይ የተሻለው መውሰድ እንችላለን የኦሮሞ ባንዲራ ነው ብለ ኦሮሞ ማያውቀውን ቀለሙ ምን ይወክላል የሚለውን ስምምነት ያልተደረገበት ግብጽ ውስጥ የተሳለ ባንዲራ ይዘ የኦሮሞ ባንዲራ ነው ብትለኝ መቼ ነው ኦሮሞ እሱም ባንዲራ የኔ ባንዲራ ነው ብሎ የተቀበለው የት ጋ ነው እሱ ባንዲራ በኦሮሞ ታሪክ ውስጥ ይውለበለበ የነበረው ስለዚህ ትልቁ ችግራችን በመተማመን ላይ የተመሰረተ ነገር አናደርግም እርስ በርሳችን እንጠራጠራለን እኔን ተመልከቱ ግማሹ ዶክተር አብይ ልኮት ነው ታየን ይላል እኔኮ በፌስቡክ ላይ ማንበብ የምትችሉ ካላችሁ በዚህ ብቻኛ የፌስቡክ አካውንት ሌላ ዩቲዩብ አካውንት የለኝም የማህበራዊ ሚዲያ አካውንት የለኝም ሌላ መጠቀሙ ማህበራዊ ሚዲያ ምንም አይነት የሚዲያ አይነት የለም ይሄ ብቻኛ ገጽ ነው 2015 2016 2017 2018 ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በነበሩበት ጊዜ ፊት ለፊት የጻፍኳቸው ሐሳቦች ከሰንደቅ ዓላማም ከምንም ጀምሮ እስከ ዛሬ አብረዋሉ ኢትዮጵያዊነት ከነፍስና ከስጋይ ጋር የተሸመነ ነው የየትኛው ማህበረሰብ የብቻው አይደለም ኢትዮጵያ ስትል የምታከብረው ማህበረሰብ የምታንኳስሰው ማህበረሰብ የለም ኢትዮጵያ ጋራ እናታችን ከሆነች ኢትዮጵያ ስል ማስደስተው ማህበረሰብ ኢትዮጵያ ስል ማስከፋው ማህበረሰብ ይኖራል ብሎ ማሰብ ያአምሮ መቀንጨር ነው ያአምሮ ስንዝሮነት ነው ኢትዮጵያ እኩልናታችን ስለሆነች ኢትዮጵያ በየስተራት የኔናት ስለሆነች ነው ማንም ሰው ኢትዮጵያን የሸለመኝ የለም ኢትዮጵያዊነትን ጠቅልሎ ያስረከበኝ ሰው የለም ስፈጠር ኢትዮጵያ ውስጥ ነው ስለዚህ ኢትዮጵያዊ ነኝ ኢትዮጵያዊ የሆነ ማህበረሰብ ከተለያየ አካባቢ መጣ አስተማሪኝ ነጌሊ ቦርና ውስጥ ተደብቄ አይደለም የምናገረው ስለዚህ ኢትዮጵያዊ ነኝ ስል ኢትዮጵያዊ ስለሆንኩ ነው አሁን ኢትዮጵያዊነት ማንን ያጎድፋል ለኦሮሞ የምትመች ኢትዮጵያ ለሌላ ሁለተኛ ዜጋ የምታደርግ ኢትዮጵያ መፍጠር ከፈለክ እመነኝ ትወድቃለህ እመነኝ ትሰበራለህ የኦሮሞ ማህበረሰብ አይቀበልህም ሌላውም ትግል ስለሚጀምር ኢትዮጵያ የማያቋርጥ የጦርነት ማዕከል ነው የምትሆነው የጦርነት ቀጠና ነው የምትሆነው ሶሪያ ማልፈረሰችም እኮ ህዝብ ነው የፈረሰው ትኖራለች ባላት ህዝቧ ተቀጥላለች እኛ የምንፈልጋቸው መሪዎች ለ80 ማህበረሰብ ስነ ልቡና የሚመጥኑ 80ውን በሀገር አውሮፓ ጎበዝ አውሮፓ እኮ ይጃለው እግዚአብሔር ይስጣቸው ኢትዮጵያውያን አውሮፓ ይጃይቻለው አውሮፓ እኮ በአንድ የጋራ ገንዘብ እየተጠቀመ ነው ሲዋጋ የነበረ እንግሊዝና ፈረንሳይ እንግሊዝ በብሬክሲት ብትወጣ የ100 አመት ጦርነት አድርገዋል ከ100 አመት በላይ ነው በታሪክ ሲመዘገብ አስጠግተው ቱዘኔስ የ100 አመት ጦርነት አሉት የ7 አመት ጦርነት አድርገዋል አይነና ናጫ ናቸው ዛሬ ግን አውሮፓ በሙሉ አብሮ ነው ያለው ጎበዝ ዴንማርክና ስዊድን ዴንማርክና ኖርዌይ እያንዳንዱ ሀገር አውሮፓዊ ሲገዳደል ነበር ለዘመናት እርስ በርስ ይጨፋጨፍ ነበር ያንን ወደ ጎን ትቶ ዛሬ ባለው የ21ኛው ክፍለ ዘመን አስተሳሰብ ሲሄድ ባይጥ ላይ የማንሞክረው በጥንቸል ላይ የማንሞክረው ሰዎች ሞክረው ፈትነው የደረሱበት የዲሞክራሲ ደረጃ አለ ቋንቋኮ ሁለት አይነት ቋንቋ መማር እንችላለን አማርኛ ኦሮምኛ ሶማልኛ መልቲሊንጓል ልጆችን መፍጠር እንችላለን ዛሬ ያለው ትውልድ አሁን በመጣበት ሁኔታ አለ ለሚቀጥለው ትውልድ ግን መሰረት መጣል እንጂ አማርኛን ጨፍልቄ ኦሮምኛን የበላይ አደርጋለሁ በ21ኛው ክፍለ ዘመን ይሄ በትክክል በኦሮምኛ ቴክስት እንደሰማው ፈልጋለሁ ይሄ ተብሎ ከሆነ ፈጽሞ አዋራጅና ጸያፍ ነው አሳፋሪም ነው የምንሰራው ልጆቻችን የተለያየ ቋንቋ ኖሯቸው አማራው ኦሮሞ ዘንድ ኦሮሞ አማራ ጋር ሲመጣ በጋራ የሚነጋገሩባቸው ቋንቋዎች ፈጥረን ሰው አረብ ሀገር ሄዶ ይሰራል አረብኛ ለምዶ አሜሪካ ሀገር ሄዶ ይሰራል እንግሊዝኛ ለምዶ ስለዚህ በዚህ አይነት ሁኔታ እንሂድ ብለን የዓለምን ተሞክሮ ማምጣት ስንችል ደጋግሜ እንደማነሳው እንደ ስዊዘርላንድ 4 አይነት ቋንቋ የሚችሉ ዜጎችን ተስማምተን መፍጠር ስንችል ዛሬ ያለውን አብሮነት ሊያበላሽ የሚችል ለአዳራሽ ጭብጨባና ለነ ብርሃነ መስቀል ኡኡታና ጫጫታ ለንቁራሪት ቁርቁርታና ለንጭራሪት ሲርሲርታ ምላሽ ለመስጠት በስነ ስርዓት ሊስተካከል የሚችልና ሊስተካከል የጀመረ ሀገር ለማፍረስ ተባባሪ የምንሆን ከሆነ እመኑኝ እንለፍ ይንግግር ግን ለታሪክ ይቀመጣል አይጠቅማችሁ በፍጹም አትጠቀሙ ኢትዮጵያውስ መጠቀም የምትችለው ሁሉም ወገን ዶክተር አብይ ወደ ስልጣን ሲመጡ ሁሉም ኢትዮጵያ የሚያቀው ኦሮሞ መሆናቸው ነው የታገሉትም በኦሮሞ ስር ነው ነገር ግን ዶክተር አብይ ኦሮሞ ናቸው ብሎ ወደ ኋላ የተመለሳል ነበርም እንዴት ሰው የፈሰሰው የኦሮሞ ደም የኔም ነው ብሎ የኦሮሚያ ትግል በተባለበት ጊዜ አብሮህ የሞተው በቃል ብቻ አይደለም እኮ በተግባር የሞተ ወገንን ዛሬ ግዜና ስልጣን የሰጠህ መስሎ በደም ብላስምርበት የሰጠህ መስሎ አልሰጠህ እርግጠኛ ነኝ የህዝብ ይሁንታ ከሌለ አትኖርም የሰጠህ መስሎ ህዝብን የሚከፋፍል አይነት ንግግር የተወሰነ ያዳራሽ ጭብጨባና ሙቀትን ለመለካት የሚደረግ ንግግር ውሎ አድሮ ዋጋ ያስከፍላል ከዚህ በፊትም ተናግረናል እኛ የምንቆመው ለፍትህና የምንቆመው ከተገፉ ጋር ነው ለዚህ ነው የተለያዩ ሰዎች ብዙ ነገር ያደረጋችሁ እኛን የምትገፉን እኛን ሀገራችን እንዳልሆነ እንዲሰማን የምታደርጉን እኛን እግዚአብሔርና የሰፈር ሰው የሚወደን ሰው ከመጠበቁ በስተቀር ለመጠበቅ ቅንጣት ፍላጎት ሳታሳዩ ሌሎችን በቀላሉ የተለያየ ነገር የምታደርጉላቸው ነገር ግን ተደርጎለት አይደለም በላይ ዘለቀ 5 አመት የታገለው እነዛ ሁሉ ጊዜ መጠራቸውና አብዲስ አጋ እነ ጀገማ ኬሎ ብዙ ደጋግሜ ያልጠራም እነዚህን ጀግኖች ስም ስለተደረገላቸው አይደለም ለሀገራቸው እስከመጨረሻ ድረስ የሰሩት የማዝነው ግን ቁጭ ብለን ተወያይተን ተመካክረን ከስሜት ጸድተን ወርቃማው አማካይ የቱ ነው ብለን ወደ አንድነት ለማምጣት የሚያስችለን ጉዞ ይያለ ሲቪሊቲ ይያለ ትሪቲንግ ኦር ኮንሲደሪንግ ኦል ፒፕል as equal irrespective of their status and who they are, without discriminating them based on religion, ethnicity and the like. But this is not civility. Tlantim ብዙ ጊዜ ማነሳው ኮምፕሮማይዝ አለ የሌሎችን ሐሳብ ተቀብሎ የራስን ሐሳብ ሰጥቶ የተሻለው ሐሳብ ላይ ማረፍ የማንስማማባቸው ነጥቦች ለጊዜው ቁጭ አድርገን መጓዝ እየተቻለ ከዚህ በተቃራኒ መሄድ ለማን ነው የሚጠቅመው ለማን ነው የሚበጀው በነሱ ዘመን ኢትዮጵያ እንዲሆነች ተብሎ የሚጠራ ታሪክስ ማስቀመጥ አያሳፍርም ወይ ህዝብ አንድ አድርገን ከመራ ነው ዶክተር አብይ ስልጣን በያዙበት የመጀመሪያው ጊዜ የጦር አበጋዞች የያካቢው ጉልበተኞች ጠመንጃ ይዘው ከመግባታቸው በፊት የነበረውን ፍቅር አይተናል ያ ነው ኢትዮጵያውያንን ለመምራት ትክክለኛው መንገድ ያ ንግግር ዶክተር አብይ ወደ ስልጣን ሲመጡ ፓርላማ ላይ ሲወጡ ያደረጉት ንግግር ከተወሰኑ ፍርፋሪ ለቃሚዎችና የተደራጁ የቀንጅቦች ያሮጌው ዘመን ቁማርተኞች በስተቀር ያልተደሰተ ሰው አልነበረም ያ ንግግር ነው በትክክል ተተርጉሞ ፖሊሲ ሆኖ ስትራቴጂ ሆኖ የፖለቲካ መር ሆኖ መምራት ያለበት ያ ንግግር ነው ኢትዮጵያውያንን አንድ አድርጎ ወደ ተሻለ የታሪክ ምዕራፍ ሊወስዳቸው ሊያጓጉዛቸው የሚችል ከዚህ በተቃራኒ ሆነ ኦሮሞን ለብቻ የሚያገዝፍ አማራውን ለብቻ የሚያሳድግ በትግራይ የበላይነት ኢትዮጵያን ደፍቆ ለመፍጠር የሚደረግ ጉዞ እያደናቀፈ ይጥላል መላው ዓለም ሰላም ያገኘው ወደ እኩልነት በመጓዙ ወደ እኩልነት የሚያስኬድ ምዕራፍ መኖሩን በማሳየቱ ነው በጥርጣሬ ሀገር አይመራም እያንዳንዱ ነገር ውስጥ ያለውን ሰራዊት እርስ በርስ በጥርጣሬ እንዲታይ ወደ ማድረግ መጓዝ አስፈልጋ አይመስለኝም እኔ የሚታየኝ ነገር አንዳንድ ጊዜ ይከብዳል በአንድ ርዕስ ተዘጋጅቼ ባለመናገሬ ሐሳቤ በትንትንትን ብሏል ለምን የኢትዮጵያ ፖለቲካ በራሱ ሐሳብ የሚበታተን ነው ዛሬ 6:30 ላይ አህዱ ቴሌቪዥን ላይ ተከታተሉኝ እኔ እስከ ዛሬ ድረስ የአማራ ጽንፈኞች አሁን ተተውኛ እየተረባረቡ ተልኮ ይዘነው ኢትዮጵያ ማለት ተልኮ መያዝ አይደለም ኢትዮጵያ ማለት የአማራው የተለየች ርስት አይደለችም የጋራችን ናት የአይነት አመለካከት ያጠፋል የአይነት አመለካከት ይጎዳል ተረባረቡብኝ አሁን ተተዋል ለተወሰነ ጊዜ ጋብ ማለታቸውን አይተናል ከሄኖክ የጅብ ጥላ በስተቀር የኦሮሞ ጽንፈኞች ሌላስም የትግራይ ጽንፈኞች ሌላስም ጽንፈኛ የተባለ ሁሉ በሰው አይን ከዝንጀሮ ቆንጆ መምረጥ ከባድ ነውና ኢትዮጵያ ስትል ይረባረብባል ሁሉ እኔ ኢትዮጵያ ሀገሬ ናት በማለቴ ስለ ኢትዮጵያ በመታገሌ ሌላው ይቅር በፌስቡክ ከ2015 ጀምሮ ምንድነው ያገኘሁት ነገር ነፃነቴን ከመገደብ ማታ ከቤቴ እንዳልወጣ ከመሆን ቤተሰቦቼ እንዲሰደዱ ከመሆን ውጪ ኢትዮጵያ ለኔ ያደረገችልኝ ነገር ምንድነው ኢትዮጵያ እኔን ታየን በግሌ ጎርታኛለች በግሌ ስራዬን ለኢትዮጵያ ስል እውነቴን ነው ለኢትዮጵያ ስል ትቻለሁ ቡራዩ ላይ መጨረሻ ላይ መሰራበትን ከቡራዩ ነው ትቼ ወጣሁት ተገፍቼ አይደለም ተባሬ አይደለም እየተመሰገንኩ እየተከበርኩ 200 ስታፍ ያለበት እኮ ነው ሐላፊ ወዶ የለመነኝ እኔም ሐላፊውኝ እየሰራው ባለቤቱ ኦነሩ ነው በየወጣት ለኢትዮጵያ እውነቱን ለመናገር ቤተሰብ እየተበደለ ያለው ለኢትዮጵያ ስል ነው ማን ምን አደረገልኝ እስቲ ለታየ ይሄን አድርጌለታለሁ የምትል ሰው ናፊት ለፊት ለነማን ምን እንደምታረግን አቃለሁ በነማን ለነማን ምን እንደምታስገዛ በነማን ለነማን ቤት እንደምትሰጥ ድብን አድርጌ አቃለሁ እነማንን የከፈላችሁ እንደምታሰሯቸው በዩቲዩብም በፌስቡክም በተለያየ መንገድ ድብን አድርጌ አቃለሁ እኔ ግን እስከ ዛሬ ድረስ ታግያለሁ ደጋግሜ ከፌስቡክ ለመውጣት ከማህበራዊ ሚዲያ ለመውጣት ከፖለቲካ ለመውጣት ወስኛለሁ ለኔ ማትሆን ሀገር ግዴለኝም ቤተሰቦችን እየጎዳች በመጥቀጥል ሀገር ውስጥ ግን በግልጽ ልንገራችሁ የቤተሰቤን ህመም ስለማልችል ከዚህ ሰዓት ጀምሮ ከዚህ ደቂቃ ጀምሮ ወደ ፌስቡክም ሆነ ወደ የትኛው ፖለቲካ እስቲ ቴሌቪዥኖች ጥሩኝ ማጥርታችሁኛል አሁን ሰሞኑን ዩቲዩቦች ብዙ ጠርታችሁኛል አልመጣም እዚሁ ጋር ፊት ለፊት ልንገራችሁ የተፈየ ጋዜጦች ዘኢትዮጵያን ሄራልድ ላይ እንግዳ ነበርኩ ቃል በቃል ነው ያወረደው የተናገርኩትን እንግሊዝኛ ማየት ይችላልላችሁ ዘኢትዮጵያን ሄራልድ ማክሰኞ ዕለት አሁን የወጣውን በዚህ ሳምንት የአዲስ ዘመን ባለፈው ሳምንት ሰኞ የወጣውን ማየት ይችላልላችሁ ከዛ ወጪ ከዋልታ ጋር ከኢትዮጵያ ቴሌቪዥን ጋር ዶክመንተሪ ወደፊት የሚቀርባለ ከዋልታ ጋር የተሰራ ካም በኋላ መተዋቸው ነገሮች ከዚህ በኋላ የተቀረጹ ናቸው እኔ ግን እውነቱን ለመናገር ደከመኝ በግልጽ ልንገራችሁ ደከመኝ ብቻዬን መታገል ያለ አንድ ረዳት ያለ አንድ ደጋፊ መታገል ከባድ ነው ጎፈንድሚ በህይወቴ ጠይቄ አላቅም አሁንም አልጠይቅም እግዚአብሔር ይመስገን መኖር የምችለውን ያህል እየታገልኩ ኖራለሁ ማዝነው ግን አደራምላችሁ ግን አሁን ባመራር ላይ ያላችሁ ሰዎች እንደምትሰሙ ታውቃለሁ እውነቴን ነው ምላችሁ እስካሁን የተናገርኳቸው ነገሮች ሆነዋል ማንንም ሆኝ አይደለም ግን በንባቤ ላይ ተመስርቼ በኢትዮጵያ ህዝብ ኑባሬ ላይ ተመስርቼ በኢትዮጵያ ህዝብ ውድ ማንነት ላይ ተመስርቼ ብዙ ነገር ለመከር ሞክሬያለሁ ብዙ ነገር ላስተካክል ሞክሬያለሁ ኢትዮጵያውያንን አንድ አርጋችሁ ካልያዛችሁ በስተቀር እመኑኝ እቺ ሀገር ወደ ትርምስ ትሄዳለች አታተርፉም ለማትረፍ ብቸኛው መንገድ 80ው ማህበረሰብ ኩል ማያዝ ነው ሽፍት የሸር ፖለቲካ የሴራ ፖለቲካ አንዱን ለማስደሰት ሌላውን የመግፋት ፖለቲካ የሚታዩ ነውሮችን ለመደበቅ የሚደረግ መውተርተር ጩኸቴን ቆቀሙኝና ጅራፍ ራሱ ገርፎ ራሱ ይጮሃል አይነት ፖለቲካ በጣም የሚያሳዝን ነው እግዚአብሔር ይመስገን ለህሊናዬ እንድኖር አድርገህ የፈጠርከኝ ቦጋላ አረጋ ገመቹ ለታ ለህሊናዬ እንድኖር ያደረክሽኝ ደሱ ኦዳ የነገሌ ቦረና ማህበረሰብ ቦረና ጉጂ ሶማሊ እግዚአብሔር ያክብራችሁ እስከዛሬ አስተማራችሁኝ መምህራን እስከዛሬ አብራችሁኝ ኖራችሁ ጓደኞቼ እግዚአብሔር ያክብራችሁ መናገር አቅቶኛል እግዚአብሔር ኢትዮጵያን ይባርክ እግዚአብሔር ለኢትዮጵያ የማይበጃትን በሙሉ ያንሳልን ምክንያት እየፈለገ ይንቀል ደም ያፈሰሱትን ደማቸውን ያፍስ በሴራ ተላልከው ተንኮል እየሰሩ ሀገር የሚያበላሹትን እግዚአብሔር ይንቀላቸው የዚህ ህዝብ እንባ ጎርፎ ነው የወሰዳቸው ለትሁቱ ለጸሎተኛው ዱዓ ለሚያደርገው ሙስሊም በየገዳሙ በየቤተክርስቲያኑ ለሚቃተተው ኦርቶዶክስ በየቤተክርስቲያኑ ለሚጸልይ ፕሮቴስታንት በየቦታው ላይ ላለ እውነተኛ ንጹህ ዋቄፈና ለሚከተሉ ሲል እግዚአብሔር ለኢትዮጵያ የሚበጁትን ያስቀመጠ ሌሎችን ነቅሎ የደም ኪሳራውን ይቀንስልን እግዚአብሔር ኢትዮጵያን ይባርካት ከእንግዲህ እየወደድኳችሁ 177000 ተከታይ 177000 ተከታይ ትቼ ከማህበራዊ ሚዲያ ስወገድ ወድጄ አይደለም ከአቅሜ በላይ የሆነ ነው እርዳታ የሚባል ነገር አልጠይቅም እርዳታ የሚባል ነገር አልፈልግም ነገር ግን በእኔ ተነሳ እስከዛሬ ዋጋ ለከፈላችሁ ወንድሞቼ በግልጽ ዋጋ ለከፈላችሁ ወንድሞቼ ከምትወዱበት ቦታ ተነስታችሁ ለወጣችሁ ከምትወዱት ህዝብ መካከል በእኔ ምክንያት ትታችሁ ለወጣችሁ በደንብ ይታወቃል ትታችሁ ለወጣችሁ ከምትወዱት ማህበረሰብ ትታችሁ ለወጣችሁ እህቶቼ ከኔ ጋር አብራችሁ ሆናችሁ ስቃይ ላይ ያያችሁ ቤተሰቦቼ በሙሉ እግዚአብሔር ክብርና ሞገስ ይስጥልኝ ስለበደልኳችሁ ይቅርታ ጠይቃለሁ የበደልኳችሁ ግን ኢትዮጵያን ስለምወድ ነው ማንም እናገራለሁ አባንከና ብሎኛ ያውቅም አሜሪካ ውስጥ አውሮፓ ውስጥ አጠገቤ ለቆማችሁ ኢትዮጵያውያን ክብርና ሞገስ ይሁን በፌስቡክ ከኔ ጋር እየተፋለማችሁ እያበረታታችሁ የሚስደሰድቡኝ ልክ እያስገባችሁ አብራችሁ ለቆያችሁ ሁሉ እግዚአብሔር ሁለታችሁን ይክፈላችሁ ለዚህ ሀገር እባካችሁ ሙስሊሞች ዱአ አድርጉ ኡስታዝ ከሆንክ በሃይማኖት ልክ ይሄድኩ ኡስታዝ ምእመናንን አፋቅር እንጂ በፉክክር ምእመናን አታባላ ኡስታዝዬ የኦርቶዶክስ ሰባኪነን የምትሉ ለኦርቶዶክስ የተቆረቆራችሁ መስላችሁ በሙስሊምና በክርስቲያን መካከል ጸብ የምዘሩ የኦርቶዶክስ ሰባኪ ተብዬ ብሔርተኞች እጃችሁን ከዚህ ህዝብ ላይ አንሱ በማጣላት አታተርፉም ክርስቲያኑን ልታድኑት የምትችሉት ክርስትናን ስታስተምሩት ነው ሰው በክርስትናው ልክ ቢኖር ኢትዮጵያ ሰላም ትሆን ነበር ሰው በእስልምናው ልክ ቢኖር ኢትዮጵያ ሰላም ትሆን ነበር ሰው በዋቅ ፈናው ልክ እንኳን ሰው እርጥብ ቅጠል አልቆርጥም ቢል ኖሮ ኢትዮጵያ ታተርፍ ነበር ሩዋንዳ ከልቂት አላተረፈችም ከዛ ሁሉ የራስ ቅል ዛሬ ወድቆ ካለውና ከሚገበኝ ቦታ 5 ሳንቲም አላተረፈችም በሰው ደም አታተርፉም እስከ 7 ትውልድ ከዛም አልፎ ይመድ መርገም ግን ለቤተሰቦቻችሁ ታመጣላችሁ አባካችሁ በሃይማኖታችን ልክ በሰውነታችን ልክ እንኑር አሁን የተቸገርነው ሰው እንደ እንስሳ ያሰበ ነው እንደ እንስሳ በመንጋ እየተመራ ነው እንዴት እንደ መንጋ ሰው ሆ ብሎ አቅም የሌለው ኃይል ላይ ይሄዳል አሳፋሪ ነው እግዚአብሔር ሰላም ጤናና ፍቅርን ለኢትዮጵያውያን ያድል አበቃው ጥሙሬራ